I'm
መድኃኒዓለም ወርቅ ጀምበሩን እጅግ በጣም እናመሰግናለን ቤተሰቦቻችሁ አልተቻሉ በጣም አምሮባችሁ ነው የመጣችሁት ግን እናቷን ስለዛሬ አቀራር ወይ ተወሰነ ነገር ቢሉን ደስ ይለኛልና ወደ እርሶ ልምጣ ልጆትን ለመጀመሪያ ጊዜ መስለኛል በፋና ላምሮት ውድድር ላይ ሲመለከቷት በርግጥ በመዕራፍ 10 ስታሸንፍ ደጅ ላይ ቆማችሁ ስትጠብቁ እንደነበረ ስሜታችሁንም እኔ ማየት ችያለሁኝና ዛሬ እንዴት አያዩት ዛሬ በጣም እጅግ ደስ ብሎኛል በዚህ የተከበረ ማህበረሰብና በዚህ የተከበረ ደስ በሚል ሰው ማል ተገኝቼ እንቀን በማክበሬ በጣም እጅግ ደስታ ተሰምቶኛል እንግዲህ እግዚአብሔርንም አመሰግናለሁ ለስችለትና ለስጭቀን ያበቃኝን አምላክ በጣም ነው ማመሰግን እግዚአብሔር ስትልኝ መጨረሻው ነው አሜን መጨረሻውን ያሳምርልናልኛ በጣም አምሮቦታል በጣም ነው የሚያምሩት እርሱ እሺ ያለም ወርቅ እንግዲህ ያቀረበችው የ አምባሰል ንግስቷን የማሪቱ ለገሰን ዞማ ዋይት ሰኞን ስራ ነበረ መግቢያዋን ደግሞ የራሷን ግጥም ጨመራበት ዜማው ግን የድምጽ መረዋዋ የሽሽግ ቸኮለው ከዛም ሙሉ ስራው ደግሞ የማሪቱ ለገሰ ነው እነት ለመናገር ይሄ ስራ እንዴት ተሰራ የሚለውን ጥቂት ነገር ስመለከት ነበርና የዛሬው የክብር እንግዳና ዳኛችን ገጣሚ ይልማ ገብረአብ አሻራውን ካሳረፈባቸው ስራዎች መካከል ነው ይሄ ስራ አልበሙ ሲወጣ አራት የባህል አንጸባራቂዎች የሚል ስያሜ ተሰጥቶት ራሄል ዮሐንስ ዳምጣው አየለ ይርጋዱ ባልና ማሪቱ ለገሰ አንድ ላይ በጋራ ሆነው የሰሩት ስራ ነበርና ትንሽ እንደውም ትዝታም ስለሚኖረው ስለዚህም ነገር ጥቂት ብሎን በዛው ማስተያየት ይሰጣናል ይልምሽ ወዳን ተመጣ አይ እንግዲህ እቺ ልጅ አሁን ሰማት ያለፈውን ታስረሳለች እነቴ ለምናገር ትልቅ ተስፋ ሰጪ ነገር ነው ማየው በጣም ደስ ይላል በእውነት ብዙዎቹ ለፍተው ይቀራሉ ሚል ስጋት ነበረን ግን በሷ ውስጥ የሚነሷም ብዙ አሉ በሆቴል ላይ እኔ አውቀዋለሁ ሙያው ከመጀመሪያው እና ጥሩ ናት በጣም በእውነት ሌላ ምንም አላት እሺ እናመሰግናለን አዎ በርቺ ማይ ይሄንን የመሰለ ስራም ስለሰጠህን ደግሞ አንተንም እናመሰግናለን ወደ ዳኞች ልምጣ ሰላም ላንቺ ሆነ ያለም ወርቅ እንዴት ነሽ? መቼም ኢትዮጵያዊ ሆነ ለዛና ቀለም መድረኩ ላይ እንደ ፀሐይ አብረተሽ በደንብ ደምቀሽ ታይተሽኛልና እንኳን ደስ አለሽ። ማሪቱንም በዚህ አጋጣሚ መግቢያሽ ላይ አድ ያረክሽው እንኳን ደና መጣሽ በሚል አገላለጽ መንገድ ነውና እኛም ደግሞ ዳኞች ነው ክዬ ያንቺን ሐሳብ ለማስተጋባት ወዳለሁ ማሪቱ እንኳን ደና መጣሽ ለማለት ወዳለሁ አዝናኖትሽ ግሩም ነው በጣም ይገርማል ያንቺ ምንድነው ያንቺ የሆነ የራስሽ የሆነ ወደፊት ስትዘፍኝ ብቻ ሳይሆን ስታወሪ ምናልባትም ድምጽሽ ሊለይ በሚችል መልኩ የራስሽ የሆነ ቃናና ለዛ ያለው ኢትዮጵያዊ ቀለም በጣም ደስ የሚል ድምጽ ነው ያለሽ እኔ በደንብ ያንቺ በሆነ ነገር ሪከርድ በሆነ ነገር እንደ ታላላቆችሽ አንጋፎች ተቀርጾ መስማት በእውነት ከህዝብ ጋር እጓጓለሁ እሱን እዚው መድረክ ላይ አደረአለልሽ እፈልጋለሁ ወደ ውጤት አስጣጤ ወፍራሙ ድምጽሽ ዛሬም እንደ ሐሳብ ዛሬም አንዳንድ ቦታ አለመሰማቱና ከፍ ያለው ድምጽ ላይ ደግሞ ተወርብሩ የመሰማት ከመጀመሪያው ጀምሮ ሰምቻለሁ ይሄ ምንድነው ማይክ ማኔጅመንት ዛሬም እንድታስተካክዩ ሲባል ከፍ ያለ ድምጽ ሲወጣ ቢረቅ እንደገና ደግሞ ዝቅ ያለው ደግሞ ድምጽሽ ደግሞ አስጠግተሽ ብትጫወቺው ሌቭሉ አንድ አይነት የመሆን አለና ወፍራሙ ድምጽሽንም ውበቱን በደንብ እንዲገለጥ ያደርጋል ብዬ አስባለሁ ያው እንደተለመደው ድምጽሽ በጣም ግሩም ነው እኔ ማርኮኛል አስናኖትሽ በጣም አሪፍ ነው መድረኩን ሞልተሽዋል ስለዚህ ውጤት አስጨናቂ ነው ውጤት ሃራት 1900 እሺ ያለም ወርቅ እንኳን አደረሰሽ እንኳን ደህና መጣሽ በጣም ቆንጆ ፐርፎርማንስ ነው ከመርጫው ጀምሮ እስካሁን ከሰራሻቸው ደግሞ የተለየ ነው ማሪቱን ሰርተሽ አታቂም ማለት አላመጣሽም እኛ ጋርና
እንዴው እንዴት ሰራው ይሆን ያልኩ ነበር እዚጋ ተጽፎ ያየሁት እንሱ እንደምትሰሪና ጓግቼ ነበር ሌላ ቀለም አለው ደሞ ማሪቱን ብዙ ጊዜ ሲሰሩ እንደ ማሪቱ እንደዚህ ያንዳንድ ዘፈኖች በጣም ዶሚኔት ያደርጉና የሆኑ ዘፋኞችን ወደሱ ለመሄድ የሚመስል ነገር ይፈጠራል አንቺ ጋር ያለሞርቅ ነው የሰሰማይ ነበርውና ስትገቢ ብዙ ጊዜ ጅማሬዎች በጣም ወሳኝ ናቸው ብዙ ነገር ላይና ስትገቢ በጣም ነው ያስደነግጥሽኝ በጣም ነው የሚያስደነግጠው ያኔ መሰለ ፓወር ያወጣሽ ምንም ፍራት የለም እንደገና ከቀኝት ውስጥ መዋጀቅ የለም የሚመች ቦታ ላይ ነው በአንዴ ይገባሽውና ከጅምሩ ጀምሮ ወከክ የሚያደርግ አይነት ነው አጀማመሩ ከዛ ደሞ የተኮምባይን የተደረገው ደሞ ሁለቱ ነገር ምን አይነት ስሜት አለው መሰለሽ ጨፍሩ ሚላል እየጨፈሩ ነበር ደጋፊዎች ሽዛጋ እንደገና ርብሽም ያደርጋል ያንቺ የድምጽሽ ቃናና ሐሳቡ ቀኝቱ እሱና እሱ ኮምባይንድ የሆነ ስሜት በጣም ከባድ ነው ለሰው ማለት ነው ወይ አጨፍሪ ወይ አታዝኚ ነገር ነው የሚሆነውና እንደሱ አይነት በጣም ግራም ያጋባ ስሜት ነበረው በርግጥ ለወር ድምጾችሽ በጣም ተሻሽለዋል ከሌላው ጊዜ ግን ትንሽ አሉ እና ትንፋሽና ይሄ ያው መድረክ ላይ ሲሆን የሚመጣው ስሜቱ ሁሉ ነገር እነሱ ነገሮች ትንሽ ትንፋሾች ጉልበት ስትንቀሳቀሽ ምናምን እሱ ላይ ዳኛ ስለሆንኩኝ እንከን ስፈልግ እሱን ያገኘሁት ግን ቱባ ስሜቱን እንደዚህ ማምጣት መቻል መሰጠት ነው ማንንም ሰው ድምጽ ያለው ሰው ተነስተው አይለውም ይሄ የራስሽ ማንነት ካልሆነ በስተቀር ስሜቱን እንደዚህ ማድረግም ከባድ ነው እነዛ ነገሮች በዚህ ድምጥ ማጣቸውን ይጣፋሉ ስሜት ቱባ ቃናው ሁሉ ነገሩ ያንን ያልኩሽን ከኖች እንዳላይ ነው የሚያደርገኝና እኔ በእነሱ ምክንያት ብዬ ብዙ መቀነስ አልፈለኩምና ያለኝን 25000 ልስጥሽ ለምን ያለሞርቅ እንኳን አደረሰሽ እንኳን ደህና መጣሽ በጣም እጅግ በጣም ኤክሰለንት ፕላስ የሆነ 퍼ፎርማንስ ነው ያየሁት እኔ ሁለቱም ጓደኞቼ ባነሱት ሐሳብ በጣም ነው የምስማማው 25000